ሰላም ውድ የዚህ ዩቲዩብ ቻናል ተከታዮች፣ ዛሬ እንግዲህ ተመልሼ መጥቻለሁ። ባለፈው ላይ እንግዲህ የተለያዩ ጥያቄዎችን ኢትዮጵያ ንግድ ባንክ ላይ ከዛሬ በፊት የወጡ ጥያቄዎችን ለእናንተ ሳካፍል ነበረ፣ ሳደርሳችሁ ቆይቻለሁ። ዛሬም እንደገና በክፍል ሁለት እንደገና ተመልሼ መጥቻለሁ። ባለፈው ላይ 120 ጥያቄዎችን ለእናንተ አድርሼ ነበረ። ሶ ዛሬም እዛ እንቀጥላለን፣ ካቆምንበት ላይ እንቀጥላለን። ሌሎች ላይም ኢትዮጵያ ንግድ ባንክ ላይ ብቻም አይደለም፣ ሌሎች ባንኮች የሚያወጧቸውን ለእናንተ ወደፊት ለማቅረብ ዝግጁ ሆኛለሁ ማለት ነው። ስለዚህ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ዩቲዩብ ቻናሉን ሳብስክራይብ በማድረግ ቤተሰብ ሁኑ። ሰብስክራይብ ያደረጋችሁም እናመሰግናለን። ይህን ቪዲዮ ላይክ በማድረግ ጀምሩት፣ ሼር በማድረግ ጀምሩት፣ ለሌሎችም በማካፈል የምታውቁትን ለሌሎች አሳውቁ። ሶ ዛሬም ግን እንደተለመደው ከባለፈው ላይ እንቀጥላለን። ባለፈው 20 ጥያቄዎችን ለእናንተ አቅርቤ ያለሁ የተመቻችሁ ሰዎችም እንዳላችሁ ኮሜንት ላይ ጽፋችሁልኛል። ዛሬም እንቀጥላለን ማለት ነው። ይህን ይመስላል ጥያቄው። የ21 ላይ ደርሰናል። መልሱ ዲ ነው የሚሆነው። እሺ፣ ኦኬ። 22ኛው ይህን ይመስላል። ያው ሞክሩት መጀመሪያ እናንተ። ባለፈው እንዳልኳችሁ መጀመሪያ እናንተ ሞክሩት አላችሁ። ስለዚህ መልሱን አሁን እጥፋለሁ ማለት ነው። ከዚህ ውስጥ ኤ ይሆናል ማለት ነው። ማስታወሻ እየያዛችሁ ባለፈው ላይም ተናግሬ ያለሁ የራሳችሁን መጀመሪያ ራሳችሁን ሙክረት አላችሁ። እዛ በመቀጠል እዚህ ላይ መልሱን እያያችሁ ትሄዳላችሁ ማለት ነው። 23ኛው ላይ ደርሰናል። እሺ፣ ያው እናንተ መጀመሪያ ሞክሩት። የትኛው ነው የሚለውን በራሳችሁ ራንደምሊ ዝም ብላችሁ ሞክሩ። አሁን ትንሽ ቆይቼ መልሱን እዚህ ላይ ያስቀምጥላችኋለሁ ማለት ነው። እዚህ ላይ የራሳችሁን መልስ አስቀምጡ። መልሱ ቢ ነው ማለት ነው። እንደገና ቼክ ለማድረግ ትንሽ የተወሰነ ደቂቃ ሰጣችኋለሁኝ። ሀያ አምስት ጥያቄ ደርሰናል። የራሳችሁን መልስ እዚህ ላይ ያስቀምጡ። ሀያ ሰባት ላይ ደርሰናል።
አሁን ደግሞ የጻፍ ነው ዋትስ ባንክ ትሬን ይላል። answer a banking trainee is entry level positions so anyone in this job should expect to provide administrative and office assistance as needed ilan እሺ እንግዲህ ለዛሬ እዚህ ላይ ይበቃናል። ኮሜንት ካላችሁ ታች ጻፉልኝ። አስተያየታችሁን ማንኛውም አስተያየት ኮሜንት ላይ ጻፉልኝ። ሚስተካከል ካለም እናስተካክላለን። ከተመቻችሁም እንግዲህ የተመቻችሁን ተመችቶናል ብላችሁ ጻፉልን። ቀጣይነት አለው አሁን ምን ቀጥላለን። ለዛሬው ግን እዚህ ላይ ይብቃን። ትንሽ ቪዲዮ ረዘም ሲል አሰልቺ ይሆናል። ከዛ መንጻር ዝለይ ቢበቃን ጥሩ ነው ብዬ አስባለሁ። በቀጣይ እንገናኛለን። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉት፣ ለሌሎችም እንዲደርሷቸው ሼር ላይክ አድርጉት። እስካሁን ስለተከታተላችሁ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ቻው፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።